سلام የተወደዳችሁ ቻናላችን ቤተሰቦች እንዴት ናችሁ? ስቴቨን አሪኮቪ ከጻፈው The 7 Habits of Highly Effective People ከሚለው መጽሐፍ የተወሰደ የስኬታማ ሰዎች 7 ልማዶች በሚል ርዕስ የተዘጋጀ መጽሐፍ ነው። በመጀመሪያ ልማድ የሚለውን ትርጓሜ እንየውና እንቀጥል። ልማድ ማለት በሚኖረን ህይወት ውስጥ በተደጋጋሚ በየቀኑ የምናደርገው ነገር ነው። ያን ነገር ትናንት ዛሬ ነገ የምናደርገው ነገር ነው። በድግግሞሽ የምናደርገው ነገር ማለት ነው ልማድ ማለት። ይሄ ልማድ ስኬት ላይ እንድንደርስም እንዳንደርስም ሊያደርገን የሚችል ነገር ነው ማለት ነው። ስለዚህ በዛሬው ፕሮግራም ዓለም ላይ ያሉ ስኬታማ የምንላቸው ሰዎች ያላቸውን ልማዶች ከነዛ ልማዶች ውስጥ ነው ማለት ነው የምናየው። The 7 Habits of Highly Effective People በሚለው መጽሐፍ ከተቀመጡት 7 ልማዶች ውስጥ ዛሬ ሁለቱን ይጀላችሁ መጥቻለሁ። ከዛ በፊት ግን ለቻናሉ አዲስ ሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን አዳዲስ የምንሰራቸው ቪዲዮዎች በማሳወቂያ መልክ እንዲደርሷችሁ ያድርጉ። ከሰባቱ ልማዶች የመጀመሪያው ልማድ በህይወትህ ለሚከሰተው ነገር ሙሉ በሙሉ ኃላፊነት ውሰድ ይላል። በህይወት ስንኖር በህይወታችን ብዙ የተለያዩ ነገሮች ሀፕን ያደርጋሉ ህይወታችን ላይ። ለነዛ ነገሮች ሙሉ ኃላፊነት መውሰድ መቻል የመጀመሪያው ልማድ ነው ማለት ነው። That means take responsibility for each action happened in your life ሚለው የመጀመሪያው ልማድ ነው ማለት ነው። ሙሉ በሙሉ በህይወታችን ለሚከናወኑት ማንኛውም ነገሮች ኃላፊነት መውሰድ መቻል ከጀመር ከዚህ በኋላ ላሉት 6 ልማዶች በር ከፍተናል ማለት ነው። ምክንያቱም ከዚህ በኋላ ያሉት 6ቱ ልማዶች they depend on the first habit ማለት ነው። በህይወታችን የሚከናወኑ የትኛውም ነገር ሊሆን ይችላል መስተካከል የሚችለው በኔ ነው ብሎ ማሰብ ያስፈልጋል። ያንዳንዱ አክሽን ህይወታችን ላይ ሃፕን የሚያደርገው ሊስተካከል የሚችለው በኔ ነው ማለት ያስፈልጋል ማለት ነው። እኔ ህይወቴ እንደፈለኩ ማድረግ ይችላል ምርጫ አለኝ ብሎ ማሰብ ያስፈልጋል። I am the driver of my life ማለት ያስፈልጋል። እኔ ህይወቴ ሹፌር ነኝ። I am the pilot of my life እኔ ህይወቴ እንደፈለኩ ማብረር ይችላል። I am the captain of my life ለነል ይገባል ማለት ነው። የምበላው መምረጥ ይችላል። አሳሰቤን መለወጥ ይችላል። የማነበውን ነገር መምረጥ ይችላል። ጓደኞቼን ሁሉ በዙሪያ ካሉት ውስጥ ጓደኛዬ ብዬ የምመርጠው የራሴ የምለው ሰው አለኝ ብለን ማሰብ አለብን ማለት ነው። ደግሞ I am the driver of my life ካል ለእያንዳንዱ ነገር ኃላፊነት መውሰድ የምችለው እኔ ነኝ ብለን እናስብ ይገባል ማለት ነው። በዚሁ ተቃራኒ እንደውም እናስብበት ጊዜ በህይወታችን ለሚከናወኑት ነገር ሌሎችን ሰዎች ተጠያቂ ማድረግ ማለት ነው። ለምሳሌ የሆነ ነገር ሃፕን አደረገ የሆነ ችግር ሊሆን ይችላል ሃፕ ሲያደርግ ሄኮ ሃፕን ያደረገው እሱ ስለሆነ ነው እርሷና ፖለቲካው ነው ሃይማኖቱ ነው የዘር ግጭቱ ነው ብጥብጡ ነው whatever ለሃፕን ለሚያደርገው ነገር ሁሉ ሌሎች ሰዎችን ተጠያቂ የምናደርግ ከሆነ ነገር ከነገ በኋላ ለሚመጣ ነገር ብቁ አንሆንም ማለት። ስለዚህ ከስኬታማ ሰዎች ውስጥ አንደኛው ወይም ደግሞ ቁልፍ ምንለው የቱ ነው ማለት ነው? ሙሉ ለሙሉ ኃላፊነት መውሰድ ለሚከሰተው ለማንኛውም ነገር ኃላፊነት መውሰድ አንደኛው the habits of highly effective people ለምንላቸው ነው ማለት ነው። the second habit ደግሞ የመጨረሻውን አመሮ ውስጥ አስቀምጦ መጀመሪያል ወይም ደግሞ begin with the end in mind ለናል the second habit ይሄ የሆነ ምንሰራው ስራ ወይም ደግሞ ለወደፊት ማሳካት መንፈልገው ነገር ካለ ያንን ነገር መጨረሻው ዛሬ ላይ ሆኖ በአመሮ ዛሬ ላይ ሆኖ ፕሪዲክት አድርጎ ምን እንደሚመስል ውጤቱን ዛሬ ላይ ሆኖ ማወቅ ማለት ነው። በአለም ላይ ስኬታማ የሚባሉ ሰዎች የመጨረሻውን አመሮአቸው ውስጥ አስቀምጠው ነው ማለት ነው የሚጀምሩት። የሆነ ነገር ከመጀመራቸው በፊት መጨረሻውን አመሮአቸው ውስጥ አስቀምጠው ያን ነገር ደግሞ አቺቭ ለማድረግ ምን አይነት ስራ መስራት እንዳለባቸው ጥንቅቅ አድርገው አውቀው ከዛ በኋላ ለሚመጣው ፈተና ሁሉ የሚመጣው ያንዳንዱ ኦብስታክል ሪዚስት እንዲያደርጉ ያግዛቸዋል ማለት ነው። የህይወትን ሚሽንና ጎል ዲፋይን ማድረግና ዲስቲኒን በትክክል ኮንትሮል ማድረግ ማለት ነው። ይሄኛው ሃቢት ማለት ነው። ለምሳሌ ብንል የሆነ ቦታ ለመሄድ ፈልገን ምንሳፈርበትን መኪና እንመርጣለን ማለት ነው። ፎር ኤግዛምፕል አንድ ከባህር ዳር ወደ አዲስ አበባ ሊሄድ ያሰበ ሰው አዲስ አበባ የሆነ ስራ ሊኖር ይችላል። ከባህር ዳር ወደ አዲስ አበባ ሊሄድ ያሰበ ሰው መቼም ወደ ጎንደር አይሳፈርም።
مسافر ያለበት አዲስ አበባ ሊያደርሰው የሚችለውን ባውር መርጦ ወይም መኪና መርጦ ወደ አዲስ አበባ ይሳፈራል ማለት ስለዚህ ዲስቲኔሽንን ካወቀን ወዴት መጓዝ እንዳለብን እንዴት መጓዝ እንዳለብን እናቃለን ማለት ነው ህይወትም ልክ እንደዚህ ነው የመጨረሻውን አመሮ ውስጥ አስቀምጦ መጀመር ማለት በህይወታችን የምንፈልጋቸውን ያንዳንዱ ነገሮች ማወቅና ለሳካ የምንችልባቸውን ነገሮች ለማመቻቸት መዘጋጀት ማለት ነው ለምሳሌ የሆነ ምናሳካው ስራ ቢኖር ወይም ደግሞ የምናሳካት የምንፈልገው ድሪም ቢኖር ለዛ ድሪም ብቁ የሚያደርጉን ስራዎች መስራት መቻል ማለት ነው ወይም ደግሞ ነዛን ስራዎች እንዳንሰራ የሚያደርጉን ኦብስታክሎች ቢሆኑ ነዛን ኦብስታክሎች ሪዚስት ምናደርግበትን ነገር ማቆልበት ወይም ደግሞ ስኪል ዴቨሎፕ ማድረግ እንድንችል ይረዳናል ማለት ነው አንዳንዴ በቀኝ ለምኔ ነው ይሄን ምን ላደርገው ነው የመሰራች ስሜት የሚሰማን በህይወታችን የሚሰማን ትርት አድርገን ስለማናቅ ነው that means ዲስቲኔሽን ስለማናቅ ነው ማለት ነው የመጨረሻውን አመሮ ውስጥ አስቀምጦ መጀመር ሲባል የስኬት ትክክለኛውን ቁልፍ እንደመጨበጥ ነው ተብሎ ይቆጠራል መጨረሻ ላይ እናሳካ የሚችለውን ነገር አፍተር ይርስ ለናሳካ የሚችለውን ነገር አመሮአችን ውስጥ ማስቀመጥ ማለት የስኬትን ቁልፍ እንደመጨበጥ ወይም ደግሞ እንደሚያዝ ነው ተብሎ ይቆጠራል ዓለም ላይ የትኛውም ነገር በትየዱ መጀመሪያ የሚጀምረው ከሐሳብ ጀምራ ሐሳቦች ወደ ወረቀት ተቀይረው ሊሆን ይችላል ሐሳቦች ወደ ተግባር ተቀይረው then after that happen ያደርጋሉ ማለት ነው ለምሳሌ ህንጻን ብንወስድ ህንጻን አርክቴክቱ ዲዛይን አድርጎት ወረቀት ላይ ብሉፕሪንቱን ካየነው በኋላ ያንዳንዱ ክፍሎች ዲዛይን ተደርጎ ያንዳንዱ ደረጃዎች ያንዳንዱ የህንጻው ፓርት ዲዛይን ከተደረገ በኋላ then ቀጥታ ይገነባል ኮለን ቆሞ ብሎኬት ተደርጎ ነው ማለት ህንጻን የምናየው ስለዚህ እኛም ኢቭን ኢፍ መጀመሪያ ሐሳብ ነበር ከዛ በኋላ ነው ማለት ነው አካል ይሆነን ማለት ነው ከዛ ያ ህንጻ ይገነባል ደን ሐሳብ የነበረው ቆሞ እናየዋለን ማለት ነው እኛም ለወደፊት ለናሳካው የምንፈልገው ነገር በሐሳብ ጨርሰን ነገ ከነገ ወዲያ እነዚያን ነገሮች ቢሳኩ ሊሰማን የሚችለውን ደስታ ዛሬ ላይ ሆነን ማጣጣም መቻል ነው ማለት ነው that means የሆነን ማሳካት ምንፈልገውን ነገር ለምሳሌ ከ10 አመት በኋላ ይሳካል ብለን ያሰብነውን ነገር ዛሬ ላይ ያ ነገር እንደተሳካ አድርገን ደስታውን ስናጣጥመው ምንም አይነት ኦብስታክል እንኳን ቢመጣ ሊያቆመን አይችልም ማለት ነው ስለዚህ begin with the end in mind ሚለው ለናሳካ የምንችለውን መጨረሻውን ነገር አስበን ያ ነገር እንደመንደርደሪያ ኢነርጂ ሰጥቶን እንድንሰራው ይረዳናል ማለት ነው ወዳጆች የመጨረሻውን አምሮ ውስጥ አስቀምጠን ማን ጀምር ከሆነ ከንቱ ልፋት ነው ማለት ነው የምንሰራው ቅንጡ ቤት የምንነደው ቅንጡ መኪና የምንመሰረተው የበጎ አድራጎት ድርጅት ሊታየ ይገባል ማለት ነው ከልማድ አንድ ጋር ስናያይዘው ደግሞ ልማድ አንድና ልማድ ሁለትን ልማዳን ለእያንዳንዱ ለሚከናወነው ነገር ኃላፊነት መውሰድ ነው ብለናል ልማድ ሁለት ደግሞ የመጨረሻውን አምሮ ውስጥ አስቀምጦ መጀመር የሚለው ሁለቱን ስናያይዛቸው እኔ የህይወቴ ሹፌር ነኝ በህይወቴ ለሚመጣ ማንኛውም ነገር ኃላፊነት ወስዳለሁ ብለናል ለማዳን አንድ ላይ እኔ የህይወቴ ሹፌር ነኝ ካልን እኔ ከሆንኩ ሹፌሩ የት መድረስ ነው የምፈልገው ብለን መረዳት መቻል አለብን ማለት ነው የህይወቴ ሹፌር ከሆንኩ ዲስቲኒ ወዴት ነው ደግሞ ህይወቴን ወዴት ነው የምሾፍራት ብለን ማሰብ መቻል አለብን ማለት ነው የተወደዳችሁ ቻናል የቤተሰቦች እስካሁን አብራችሁ ስለቆያችሁ ጂጋድሪጊ ያመሰገኑ ቀጣይ ደግሞ በልማድ 3 እና በልማድ 4 እስክመጣ ድረስ ቸር ያቆየን ሐሳብ አስተያየታችሁ ስለሚያበረታኝ ኮሜንት አድርጉልኝ አወዳችኋለሁ